Welcome to YouTube. Today we are going to see about transport across cell membrane or plasma membrane. ይህ ዘት ዩቲዩብ ነው። ዛሬ ደግሞ የምናየው ስለ ትራንስፖርት ኦፍ ሳብስታንስስ ስሩ ሴል ሜምብሬን ኦር ፕላዝማ ሜምብሬን ይሆናል ማለት ነው። በባለፈው ስለተለያዩ ሴል ዳይቨርሲቲ አይተናል። ሴሎች በሳይዛቸው በሼፓቸው እንዲሁም ኢንተርናል ስትራክቸራቸው የተለያዩ መሆናቸው ለተለያየ ባዮሎጂካል ሪአክሽንስ ወሳኝ እንደሆነ እንዲሁም በምሳሌ ያስደግፈን አይተን ነበረ። ዛሬ ደግሞ ስለ ባዮሎጂካል ሳብስታንስ ትራንስፖርት ስሩ ሴል ሜምብሬን እናያለን ማለት ነው። ስለዚህ ፕላዝማ ሜምብሬን በባለፈው እንዳወራ ነው ኢዝ ሴሌክቲቭሊ ፐርሚኤብል ማለት በመምረጥ ነው ትራንስፖርት አለው የሚያደርገው በተለያዩ ምክንያቶች ማለት ነው። ትራንስፖርት የሚደረጉ ባዮሎጂካል ሞለኪውልስ ኦር ሳብስታንስስ ሴሌክቲቭሊ ነው ፐርሚኤብል የሚደረጉት አለው የሚደረግላቸው ወደሚፈልገው ዴስቲኔሽን ማለት ነው። እንዴት ካለ ለምሳሌ ሊፒድ ሶሉብል ሳብስታንስ ኤንድ ስሞል አዮንስ ካን ፖሲብሊ ዲፊውዝ ስሩ ፕላዝማ ሜምብሬን እንግዲህ ከአሉት ብዙ አማውንት ካለበት ወደ ትንሽ አማውንት ወዳለበት ሊፒድ ሶሉብል እና በጣም ትናንሽ ስሞል አዮንስ የሆኑት ዲፊውዝ ማድረግ ይችላሉ በቀላሉ በሴል ሜምብሬን ማለት ነው ትራንስፖርት መደረግ ይችላሉ። ሃይ ሊፒድ ሶሉብል ፓርቲክልስ ምንላቸው they dissolve in lipid bilayer and pass through the membrane ቅድም እንዳልነው ማለት ነው። ሊፒድ ሶሉብል የሆኑ ሊፒድ ሃይሊ ሶሉብል የሆኑ ሳብስታንስ በሊፒድ ባይላየር ዲዞልቭ ይሆኑና በቀላሉ በሜምብሬን ወይም ደግሞ በፕላዝማ ሜምብሬን በቀጥታ ማለፍ ይችላሉ ወይም ዲፊውዝ ማድረግ ይችላሉ። ለምሳሌ አንቻርጅድ and non-polar molecules ምንላቸው just like oxygen, carbon dioxide and fatty acids እንግዲህ ሃይሊ ሶሉብል በመሆናቸው ማለት ነው በሊፒድ በቀጥታ ሜምብሬኑ አለው ያደርጋቸዋል ያልፋሉ ማለት ነው። ኦክሲጅን ስንፈልግ ካርቦን ዳይኦክሳይድ ስናስወጣ ወይም ደግሞ ሌላ ኦርጋኒዝም ሲፈልጉ ፋቲ አሲድስ በሜምብሬኑ በቀጥታ መውጣት ይችላሉ because they are uncharged and non-polar እና uncharged በመሆናቸው በሴል ሜምብሬን በቀጥታ ማለፍ ይችላሉ ማለት ነው። ቻርጅድ ፓርቲክልስ የሆኑት ደግሞ ለምሳሌ እንደ ሶዲየም ኤንድ ፖታሺየም አየንስ polar molecules like glucose and protein they have low lipid solubility ነገር ግን በውሃ ይማሟሉ ሆኖም በቀላሉ በፕላዝማ ሜምብሬን ማለፍ አይችሉም ማለት ነው። እነኚህ ዋተር ሶሉብል አዮንስ የምንላቸው መጠናቸው ይወሰናል በዛ እንዲያልፉ ማለት ነው። ለምሳሌ አሁን ያወራ ነው እነ ግሉኮስ ኤንድ ፕሮቲንስ ማለት ነው ከ0.8 ናኖ ሜትር በታች ከሆነ ዲያሜትራቸው this can be pass through membrane በሜምብሬኑ ማለፍ ይችላሉ ከዚህ በታች ከሆነ መጠናቸው ማለት ነው። ከዛ በላይ ከሆነ ግን proteins and glucose may not be passed through the plasma membrane በፕላዝማ ሜምብሬን በቀጥታ ሊያልፉ አይችሉም ማለት ነው። ions for which specific channels are available then permit the plasma membrane አንዳንድ አዮኖች ደግሞ የራሳቸው የሆነ አቫይላብል ቻነል አላቸው። ስፔሲፊክ ነው ይሄ ማለት የሆነ ፕሮቲን የሆነ አየን በሆነ ፓዝ ማለት ነው ናቹራሊ ኦከር በሚያደርግ ፓዝ ያልፋሉ ማለት ነው። particles which low lipid permeability and too large for the channels cannot be እንግዲህ ቅድም እንዳልነው በሊፒድ የማሟት አቅማቸው ሳብስታንስ እየቀነሰ ይመጣ ከሆነ በሜምብሬን ማለፍ አይችሉም። እንዲሁም ደግሞ ላርጅ ከሆኑ መጠናቸው ከ0.8 በላይ ከሆነ ደግሞ አያልፉም ማለት ነው። ፎስፌት ግሩፕ ባይላየርስ is good barrier እንግዲህ ፎስፌት ግሩፕ እንዳልነው ሴሌክቲቭሊ ለማድረግ የሚያመችና ጉድ መከላከል ነው የሚፈልጉትን ሴሌክት አድርጎ ፐርሚት ለማድረግ እንዲሁም ደግሞ አንዳንዶቹን ለመገደብ ማለት ነው። however for the cell survive ሴሎች በህይወት እንዲቆዩ
በሴል ውስጥ ሊቭ ኤንድ ኢንተር ማድረግ መቻል አለባቸው። there should be transported in by any mechanisms በሆነ ሜካኒዝም ትራንስፖርት መደረግ መቻል አለባቸው ማለት ነው። ምክንያቱም if there is no transport of biological molecules in the cell it may not be life to exist for the future ህይወት አይቀጥልም ወይም ደግሞ ሊቋረጥ ይችላል ማለት ነው። በዚህ ምክንያት there are four basic mechanisms of transportation in biological molecules through the cell በሴሎች ውስጥ ባዮሎጂካል ሞለኪውልስ ትራንስፖርት መደረግ አለባቸው እንደዛ ካልሆነ ላይፍ ስለማይቀጥል ማለት ነው። በዚህ ምክንያት አራት ዋና ዋና የትራንስፖርት ሜካኒዝምስ አሉ። diffusion and facilitated diffusion, osmosis, active transport and bulk transport የሚባሉት ዋና ዋናዎቹ ናቸው ማለት ነው። these are the mechanisms of transporting biological molecules through cell membrane and also for this the four transport mechanisms ለነዚህ ለአራቱ የትራንስፖርት ሜካኒዝምስ ደግሞ ሁለት ዋና ዋና ፎርሶች አሉ። የመጀመሪያው the force that doesn't require the cell to be expend energy for the moment ኢነርጂ የማይፈልጉ ከሆኑ የመጓጓዣ ወይም ትራንስፖርት ታይፕስ they are called passive transport because they no need of energy for transportation ለትራንስፖርቴሽን ኢነርጂ ስለማያስፈልግ ኤክስፔንዲቸር ኦፍ ኢነርጂ ማውጣት ስለማያስፈልግ ፓሲቭ ይባላል አንደኛው። ሁለተኛው if they require energy as it to be expended ለትራንስፖርት የሚሆን ኢነርጂ ሉዝ የሚያደርጉ ከሆነ they are called active transport therefore the transport may be active and passive if they need energy they called active transport and if doesn't passive transport. From the four mechanisms of transporting biological molecules through cell membrane the first mechanism is diffusion የመጀመሪያው ሜካኒዝም አሁን ሊስት እንዳደረግ ነው ማለት ነው diffusion ነው። diffusion ምንለው እንግዲህ the net movement of a molecule or ions from regions of high concentration to the regions of their lower concentration diffusion ማለት እንግዲህ ዴፊኒሽኑ ይሄ ነው። ብዙ የባዮሎጂካል ሞለኪውል ካለበት ወደ እጥረት ወዳለበት በኮንሰንትሬሽን ግራዲያን አማካኝነት ሳብስታንስ ፍለው የሚያደርጉ ትራንስፖርት የሚያደርጉ ከሆነ ዲፊውዥን ይባላል ማለት ነው። ሞለኪውል ሙቭ ዳውን እንግዲህ ሙቭ የሚያደርጉት ብዙ ወዳለበት ብዙ ካለበት ትንሽ ወዳለበት ነው ማለት ነው። molecules ያው ኪኔቲክ ኤነርጂ ያላቸው because ሙቭ ማድረግ ስላለባቸው ራንደምሊ ነው ሙቭ የሚደረገው። ለምሳሌ በር ላይ ሆናችሁ ሽቶ ብትነፉ በውስጥ ሩሙ ለመድረስ ምንም ሽቶ ስላልነበረ ዲፊውዝ ያደርጋል ማለት ነው። ከሌለበት ወዳለበት ወይም ደግሞ ብዙ ካለበት ትንሽ ወዳለበት ሞሽናቸው ራንደም ነው በሆነ ፓዝ አይደለም because they have a vacant to flow የሚፈሱበት ብዙ ክፍት ቦታ በመኖሩ ራንደም ሞሽን ያላቸው ማለት ነው። all molecules and lipid and gas are እንግዲህ ሁሉም ሊፒዶች and gas types sur concentration gradient ሙቭ ያደርጋሉ ማለት ነው። As the result of this movement the molecules frequently collide and bonds of each other for different kinds እንግዲህ ራንደም ስለሆነ ሞሽናቸው አንዱ ሞለኪውል ከሌላው ጋር ሞለኪውል በመጋጨት የተለያየ አቅጣጫ ፍሪሊ ዲፊውዝ ያደርጋሉ ማለት ነው። ፍሪሊ ዲፊውዝ ያደርጋሉ the greater the concentration the greater of a collision concentration ናቸው ከበዛ ሞለኪውሎች ኮላይድ የማድረጋቸው የመጋጨታቸው የመጣበባቸው እድል ከፍተኛ ይሆናል ማለት ነው። such difference in concentration የኮንሰንትሬሽን ዲፈረንስ between two adjacent area is chemical concentration gradient ይባላል። በሁለት ቦታዎች መካከል ያለ የሆነ ሳብስታንስ ኮንሰንትሬሽን ልዩነት concentration gradient ይባላል ማለት ነው። the difference between the concentrations of biological substance through or between two points በሁለት ፖይንቶች መካከል ያለ
የባዮሎጂካል ሞለኪውል ዲፈረንስ which is called concentration gradient ብለን እንጠራዋለን ማለት ነው። the net moment of a molecule by diffusion will be from the higher area to the lower concentration እንግዲህ ኔት ሞመንት ምንለው በዲፊውዥን ማለት ነው ከሃይ ኤሪያ ኦፍ ኮንሰንትሬሽን ቱ ሎው ኤሪያ ኦፍ ኮንሰንትሬሽን የተደረገ ጉዞ ነው ማለት ነው። እንግዲህ certain factors that influence the rates of diffusion across the membrane በሴል ሜምብሬን ዙሪያ በሚደረጉ ባዮሎጂካል ሞለኪውልስ ሞመንት ውስጥ የተለያዩ ፋክተሮች አሉ። ጥሩ ሞመንት እንዲኖር ወይም ደግሞ ያልተሳካለት ሞመንት እንዲኖር ፋክተሮች ይኖራሉ። የመጀመሪያው permeability of the membrane የሜምብሬኑ ኔቸር ፐርሚት ማድረጉ የሆኑ ሰብስታንሶችን ይዞ ሌላዎቹን የመገደብ አንድ ፋክተር ነው። ሌላው ደግሞ surface area of the membrane surface area of the membrane ደግሞ ፋክተር አለው። እንግዲህ ሬቱን ወይም ደግሞ ኔት ሞመንት ኦፍ ዲፊውዥን የተሳካለት ዲፊውዥን ለማስኬድ surface area of the membrane አንዱ ፋክተር ነው ማለት ነው። እንዲሁም ደግሞ ትራንስፖርትድ የሚደረገው ሞለኪላር ዌት ኦፍ ሳብስታንስ የሚጓዘው በሜምብሬኑ አልፎ የሚሄደው ሳብስታንስ ክብደቱ ወይም ደግሞ ሞለኪላር ዌቱ is another factor for a diffusion ራፒድ የሆነ ዲፊውዥን እንዲኖር ከተፈለገ ላይተር ወይም ቀላል የሆነ ሞለኪላር ዌት ያለው ባዮሎጂካል ሳብስታንስ ትራንስፖርት ሊደረግ ይገባል ማለት ነው። ዲስታንስ through which a diffusion makes a place እንግዲህ ደግሞ ዲስታንስ ደግሞ ይወስነዋል ማለት ነው። በሁለት የኮንሰንትሬሽን ግራዲየንት ባላቸው ቦታዎች ወይም ደግሞ ሞለኪውልስ መካከል ያለው ዲስታንስ ደግሞ ሌላው ፋክተር ነው ማለት ነው። እንግዲህ increase all ከለያየናቸው ማለት ነው። increase the rate of the net movement of diffusion except distance thickness ከጨመረ ሬቱ ግን ይቀንሳል ማለት ነው። if the distance thickness is increased then the rate is decreased molecular weight also if the molecular weight of a biological molecule that must be transported increase then the rate is molecular weight ብዙ ከሆነ አሁን ስናወራ እንደነበረው ማለት ነው ዲፊውዥን ይቀንሳል ማለት ነው። as the result of the diffusion molecule is equilibrium የሚደርስ ከሆነ ለምሳሌ ከሃይ ኮንሰንትሬሽን ወደ ሎው ነው ግን ከጊዜ ሂደት በኋላ ሎው የነበረው ብዙ ነገር ደርሶት እኩል ይሆናል then the moment is seized ይቆማል ሞመንቱ the substance of the moment ማለት ስለዚህ there is no net moment of a molecule when the diffusion reaches in equilibrium ላይ ሲደርስ ዲፊውዥኑ ሞመንት አይኖርም ማለት ነው። ስለዚህ ሃይ ኮንሰንትሬሽን ያላቸው ሞለኪውሎች አሉ እዚህ ማለት ነው እንደምታዩት ይሄኛው ባዶ ነው። ስለዚህ ሞለኪውልስ should be diffused from here to here ማለት ነው። ከዚህ ያሉት ብዙዎቹ ወደዚህ ዲፊውዝ ማድረግ አለባቸው because there is a concentration gradient difference ወይም gradient በመኖሩ ምክንያት ፍላይ ያደርጋሉ። ለዛ ነው እዚህ የነበሩት ከዚህ መሄድ ጀምሮ የምናያቸው ማለት ነው። until this molecules and this empty space is equal ከዚህ ያሉት የተወሰኑት በቁጥር እኩል በሚባል ደረጃ እዚህ ሄደው ወይም ደግሞ እዚህ ተከማችተው ሞመንቱ ሲዝ እስከሚያደርግ ወይም ስቶፕ እስከሚያደርግ ካልተጓዙ ኮንሰንትሬሽን ግራዲየንቱ ዲፈረንሱ ይቀጥላል ማለት ነው። ለምሳሌ የሆነ ጠርሙስ ላይ ወይም ደግሞ ብርጭቆዎችን አጠራቅማችሁ የሆነ ዳይ ቀለም ላይ ጠብ ብታደርጉ ከሆነ ጊዜ በኋላ የዳዩ መጠን ወይም ደግሞ የቀለሙ ዋን ድሮፕ የነበረው የሆነ ዝልግልግ ይሆናል። ቆይታችሁ ብታዩት የሆነ ፓርቱን ይሸፍናል። ከሆነ ጊዜ በኋላ ብትመጡ all the water that contain the glass ውስጥ ያለው ሙሉ ዋተሩ በቀለሙ ተቀይሮ ታያላችሁ። this is the process of diffusion ጊዜ የሚፈልገው ለዛ ነው ማለት ነው። ከሆነ ጊዜ በኋላ ሙሉ የተሰጠውን ሰርፌስ ሞልቶ ወይም ደግሞ አዳርሶ ሊገኝ ይችላል ማለት ነው።
እንግዲህ ኤሌክትሪካል ግራዲየንት ቅድም ስናወራ እንደነበረው ማለት ነው ሞመንቱ ምን ይመስላል? the moment of a charged particle ኤሌክትሪካል ግራዲየንት ስንል ቻርጅድ የሆኑ ሳብስታንስ ቅድም ስናያቸው የነበረ ማለት ነው። እንዴት ነው የሚወሰነው? ለምሳሌ if relative difference in charge በሁለት ሞለኪውልስ መካከል የቻርጅ ዲፈረንስ ካለ ካታዮንስ ፖዚቲቭ አዮንስ ማለት ናቸው የሚሄዱት ወይም ደግሞ ለመሄድ ፍላጎት የሚያሳዩት ወደ አናዮንስ ወይም ደግሞ ኔጌቲቭ ቻርጅ ወዳላቸው ሞለኪውልስ ይሆናል ማለት ነው። እንዲሁም ኔጌቲቮቹ ደግሞ ወደ ፖዚቲቭ ወይም ደግሞ አናዮንስ are tends to move toward the negative positive charges ማለት ነው። ኔጌቲቭ ወደ ፖዚቲቭ ፖዚቲቭ ወደ ኔጌቲቭ because they have a force they attract each other if they are different and repel if they are the same ተመሳሳይ ከሆኑ ይገፋፋሉ ተቃራኒ ከሆኑ ደግሞ ይሳሳባሉ የምንለውን ህግ ማለት ነው። ስለዚህ የቻርጅ ዲፈረንስ ካለ ኤሌክትሪካል ግራዲየንት ዲፈረንስ አለ ብለን እናገራለን ማለት ነው። if በሁለት ሞለኪውሎች መካከል የፖዚቲቭ እና ኔጌቲቭ ቻርጅ ዲፈረንስ ካለ which is called electrochemical gradient እንላለን ማለት ነው። ኬረር ሚዲየትድ የምንለው እንግዲህ በኬረር ወይም ደግሞ በሚሸከም የሆነ ባዮሎጂካል ሞለኪውል ይኖራል አንዳንዴ የሆነ የሚያስፈልግ ሳብስታንስ የሚፈልግበት ቦታ ላይ ለማድረስ ናቹራሊ ኬረር ሞለኪውልስ ይኖሩታል። ይህን የምንለዋለን ኬረር ሚዲየትድ ትራንስፖርት እንለዋለን። ኦል ፕሮቲንስ ለምሳሌ በአብዛኛው ማለት ነው በፕላዝማ ሜምብሬን ትራንስፖርት ለመደረግ የራሳቸው የሆነ ተሸካሚ ወይም ደግሞ ኬረር ሞለኪውልስ ይኖሯቸዋል። ስለዚህ የሚሸከሙት ያገኙትን አይደለም የሆነ ሞለኪውል የሆነ ሳብስታንስ ነው ትራንስፖርት የሚያደርገው ማለት ነው። at the molecule be transported attached to bind site እንዴት ነው የሚጓጓዙት? እንግዲህ የሆነ ትራንስፖርት የሚደረገው ሞለኪውል ከኬረሩ ሞለኪውል መጥቶ አታች ይሆናል። then ይህ ትሪገር የሚያደርገው ወይ ደግሞ ያመለክ መጥቶ አታች ሲያደርግ የሚጓዘው ሳብስታንስ ከኬረሩ ማለት ነው ወደሚፈለግበት ቦታ ለመሄድ ትሪገር ነው ወይም ደግሞ ምክንያት ነው ምልክት ነው ማለት ነው። ስለዚህ ወደሚፈለግበት ቦታ ለመሄድ ያ ኬረር ፕሮቲን ሼፕ ሊቀይር ይችላል፣ ፖዚሽን ሊቀይር ይችላል መምብሬኑ በሚመቸው ሁኔታ ማለት ነው ወይም ደግሞ ማሳለፍ እንዲችል አድርጎ የሚፈለግበት ቦታ ላይ ሲደርስ ዲታች ያደርጋል ማለት ነው። የዚህ እንግዲህ ኬረር ሚዲየትድ ትራንስፖርት የምንለው በሶስት ሁኔታዎችን ይፈጥራል ወይም ካራክተርስ ኔቸርስ አሉት። በመጀመሪያው ስናወራ እንደነበረው ስፔሲፊቲ ነው። ይህ ማለት የሆነ ባዮሎጂካል ሞለኪውል ኬር የሚያደርገው ወይም ደግሞ የሚሸከመው የሆነ ሳብስታንስን ወይም ባዮሎጂካል ሞለኪውል ነው ማለት ነው። አንድ የሆነ ኬረር ሁሉንም አይነቶች ሳብስታንስ አይሸከምም። ስለዚህ ምን ያደርጋል ማለት ነው? ስፔሲፊክ ነው ማለት ነው የሚሸከመው ለራሱ ስፔሲፊክ ነው ማለት ነው። ሌላው ሳቹሬሽን የሚባል ሁኔታ አለ በዚህ ውስጥ ማለት ነው። ካራክተር ነው እንግዲህ በኬረር ሚዲየትድ ትራንስፖርት ውስጥ ምን ማለት ነው? ሳቹሬሽን ማለት in a given time only limited amount of substance can be transported via carrier በተወሰነ የጊዜ መጠን የተወሰነ ሳብስታንስ ነው በኬረር ፕሮቲንስ ኦር ኬረር ሚዲየትድ ሳብስታንስ የሚተላለፈው ደግሞ ኬርድ የሚደረገው ተሸክመው የሚያስተላልፍ ማለት ነው። limit number of carrier sites are available within a particular plasma membrane for specific molecule ለተወሰኑ ሞለኪውሎች የሆነ ሊሚትድ ነምበር ነው ያለው በፕላዝማ ሜምብሬን ማለት ነው። ስለዚህ እንደዛ ከሆነ ያ ሊሚትድ የሆነ ነምበርስ ኦፍ ኬረር አቫይላብል የሚደረገው በሚሸከሙ ሳብስታንስ እኩል ይሆናል ማለት ነው። እኩል ከሆነ ቦታ ይያዛል ወይም ደግሞ ሳቹሬትድ ይሆናል ማለት ነው። ይሞላል፣ ልክ ይሆናል ማለት ነው። ልክ ከሆነ ይህ ማለት this limit is known as transport maximum ይባላል።
መያዝ የሚችለው አቅም ለምሳሌ 10 ቀዳዳ አለ ብለን ብናስብ በሆነ ጊዜ ብቻ ማለት ነው 10ሩንም ኬረር ፕሮቲኖች የሚይዙ ሞለኪውልስ ካሉ ሞላ ማለት ከዛ በኋላ ተጨማሪ ሌላ ቢመጣ ሌላው ባዮሎጂካል ሞለኪውል ቢኖር መጓዝ ያለበት አይሸከሙም because already the space is occupied የሚያስፈልገው ቦታ ስለተሞላ ምን አይልም ማለት ነው አይሸከሙትም ማለት ነው ያ ማክሲመም አማውንት ኦፍ የመያዝ አቅማቸው ሲደርስ ትራንስፖርት ማክሲመም ይባላል ማለት ነው the substance rate of transport across the membrane are directly related to this concentration the substance rate ወይም ትራንስፖርት የመደረግ ሬቱ በክሮስ the membrane ከኮንሰንትሬሽን ጋር ቀጥታ የሆነ ግንኙነት አለው ማለት ነው ኮንሰንትሬሽን ሲጨምር ይጨምራል ሲቀንስ ይቀንሳል when transport maximum is reached እንግዲህ the saturated ነው እንላለን ወይም ደግሞ በቂ ሞልቷል እንላለን ማለት ነው እንግዲህ ያ ቅድም ስናወራ እንደነበረው ማለት ነው ኬረር ፕሮቲኖቹ ካሏቸው ክፍት ቦታዎች በላይ ብናመጣ ትራንስፖርት የሚደረግ ባዮሎጂካል ሞለኪውል ምንም አይነት ቫልዩ የለውም ማለት ነው this means further increase in a substance concentration is not occupied by the corresponding increase in rate of transport የሚደረግ አይኖርም ምክንያቱም already the space is occupied ስፔሱ ስለሞላ ማለት ነው saturation of the critical rate limiting for transports of selected substance across the plasma membrane in kidney and intestine this is obvious አሁን ስናወራ የነበረው ማለት ነው there is a mechanism to increase the numbers of carriers in the plasma membrane ሆኖም ግን የተለያዩ ways or methods ይኖራሉ ቁጥራቸውን ለማብዛት ማለት ነው ኮምፒቲሽንም ሌላው ኔቸር ወይም ካራክተር ነው በዚህ ትራንስፖርት ውስጥ ምን ማለት ነው if there is limited amounts of carrier molecules የሚሸከሙት carrier molecules limited ከሆኑ መሻማት ወይም ደግሞ ኮምፒቲሽን ይኖራል እነዛን ስፔሶች ለማግኘት ማለት ነው ሁሉም መሄድ ይፈልጋል ወይም ደግሞ ትራንስፖርት መደረግ አለበት ግን የትኛው ነው የሚሄደው የሚለውን ኮምፒቲሽን ይኖራል ማለት ነው several closely related compounds may be compete for across the plasma membrane on the same carrier ለተመሳሳይ የሆነ carrier ላይ ባዮሎጂካል carrierዎቹ ለምሳሌ 10 ቢሆኑ 10 ምናምን የሆነ ባዮሎጂካል ሞለኪውል ይኖራል ትራንስፖርት ለመደረግ ስለዚህ ላለመቅረት ኮምፒቲሽን ይኖራል ማለት ነው ወይም ደግሞ ከቀሩት ውስጥ ላለመሆን ምን ይኖራል ማለት ነው ኮምፒቲሽን ይኖራል ማለት ነው ስለዚህ ፊት ያደረገው ምን ይላል ማለት ነው ፊት ያደረገው ይሄዳል ወይም ደግሞ ትራንስፖርት ይደረጋል ማለት ነው ለዛሬ የነበረን ቪዲዮ ይመስል ነበር ቪዲዮውን ለሌሎች አጋሩ ሼር እና ላይክ ማድረጋችሁን አትርሱ በሌላ ቪዲዮ እስከምንገናኝ እናመሰግናለን